ኢትዮጵያ ጀግኖች ማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ ያድዋስ ጦርነት እንደምን ነበር ነጩ ገደል ገብቷል እየደነበረ በሰላም ጥያቄ ተመለስ ቢሉት አላስችለው ብሎ አለቀጠላት የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ ቶልጄም አድገው አዲስ ከተማ ነው አዲስ ከተማ ድሬ ህንጻ በስተጀርባ ማለት ነው ጃንግዲ ትምርት ቤት ቄስ ትምርት ቤት ጀመር ቄስ ትምርት ቤት መምሪ ወልደ ሰማሃት እና ጋፋሪ ዳኝን ባሉ ነበሩ አስተማሪዎቻችን ከዛ ወደ አማኑኤልም እንደመቀደስም ሙከራም ግዝ አስተማሪያችን ነበሩ አንዳንድ ነገር ሲያድጉ አማኑኤል ትንሽ የቅዳሴ ትምህርት ሙከራ ነው ሙከራ ጀመር ቤተሰቦቻችን እዛ ሰንበት የጠጡ ነበር እና ከዛን በኋላ በዛ አልገፋንበትም እንግዲህ በአካባቢ ላይ እድገቴ ከማንኛውም ልጅ ጋር መጫወት ነበር በተለይ ዘፈን ጭፈራ ያለበት ቦታ ላይ ወዳለሁኝ ሰርግ እንደዚህ እንጫወታለን እዚህ አካባቢ ላይ ሰርግ አለ ሲባል ለረጅም ጊዜ ይጨፈራል ማታ ማታ እና እዛ በማታ ጭፈራ ላይ ጎረምሶች እና ሴት ወጣቶች የሆንን ጨዋታ እንትን እናደርጋለን ድምፃዊነቴን በዛ ላይ አረጋገጥኩ ከዚያን በኋላ ሰባተኛ ፍርድ ቤት አካባቢ ላይ ሰባተኛ አካባቢ ይባላል እዚያ የሬዲዮ ነበር የመንገድ ሬዲዮ እሱን እናደምጥ ነበር እና ከዚያን በኋላ የናሰፋ ባተን ጨዋታ ስንት ሳደርግ በጣም ወደድኩት እና ወደ ድምፃዊነት መጣሁኝ እንግዲህ እያደግኩ ማለት ነው ወደ አገር ፍቅርም ለሙከራ ያህል አርጋው በጣሶ ነበረ እና እኔና አርጋው ጎን ለጎን ነበረ አንድ ክፍል ለክፍል ነበር አንድ ግቢ ውስጥ እንኖር ነበረ እኔ በዛን ጊዜ ልብስ ነበር የምሰራው ሸማ ስራ ማለት ነው ጥበብ እሱ ነበር የምሰራው እሱ ደግሞ ፍራሽ ነበር የሚሰፋው ትራስ የሳር ፍራሽ ይሰፋ ነበር ጎረቤት ለጎረቤት ያችን ይሸጣል እኔም ሸጬ ለራሴ እንትን አድርጋለሁ ወጪያችን ራሳችን እንዝናናለን መዝናናት ነው በጣም ተወዳጆች ነበር በሰፈር ላይ አርጋው በጣሶ ጋር አብረን ሄድን አገር ፍቅር አቶ ዩኤል ዮሐንስ ፈተነን ደሞዝ 30 ብር ሲሉኝ ተውኩት ሳንሳል ከተር ቀረሁኝ ተውኩኝ በኋላ ግን ሌላ ጊዜ በ1956 ዓመተ ምህረት እዚህ ብሔራዊ ቲያትር ዝም ብዬ በእግሬ ከአንድ ጓደኛዬ ጋር ወክ ስናደርግ ቲያትር ቤት ውስጥ ብዙ ሰዎች ተሰብስበው አየሁኝ ምንድን ነው ብዬ ገባሁኝ ስገባ ድምፃዊ ዘፋኝ ይፈለጋል እና ፈተና ነው ብለው አየሁኝ መዝግቡን ስል ምዝገባው አንድ ወር በሬዲዮ ተላልፎ ስለነበረ ያንን እንትን አድርገናል ከዚህ በኋላ አንመዘግብም ያልተመዘገባችሁ ሰዎች መፈተናችሁ ተባል ቁጭ ብለን ብዙ ሰው ስላለ ብዙ ወጣቶች ስላሉ ሲጠራ አማህ አስፋው የሚባል ሰው አንድ ሰው ሲጠራ ሁለት ሶስት ጊዜ ሲጠራ ሰማው ከዛ በኋላ ሶስተኛ ላይ እኔ አቤት ብዬ እንትን አደረኩ እንደ አቶ መኮንን ወልደ ሚካኤል የሚባሉ ነበሩ ለምን ዝም አልክ እስካሁን አሉ የለም ከልጆች ጋር ጨዋታ ይዤ ነው አሁን ማነው ስማ ደግሞ ጠየቀ አማህ አስፋ አልኩት እሺ ቁጥርህ ይሄን ያክል ነው አለኝ ስንት ቁጥር እንደሆነ አላውቅም ብቻ አሁን አላስታውሰውም ገባሁኝ ቁጥሬን ያዝኩ እዛ ከተፈተንኩ በኋላ
ብዙ እንትኖች ኦዲየንስ ብዙ ሰው አለ አቶ ከበደ አስፋው ይባሉ ነበር ወቅቱ የብሔራዊ ቲያትር አስተዳዳሪ ሳቸው ባሉበት ነበር ፈተናው ያንን ተወጣው ካበቀው በኋላ ታቸው ስምህ ማን ነው ሲሉ ጠፋኝ ስሜ አድማሱ ግዛው ነው ብትፈልጉ ቅጠሩኝ ባትፈልጉ ተውት ድምጼን ከፈልጋችኋል እና አሁንም ትክክለኛ ስም ከነገረን አሉ ስሜ አድማሱ ግዛው ነው ግን ሰው ሲጠራ ስለጠፋ በዛ አቤት ይገባው አልኩ ያ ስም ጠፋኝ ከፈተናው በኋላ ማለት ነው አራት ልጆች አለፈን እኔና አበበ ተሰማ ከለባህል ክፍል ለዘመናዊ ክፍል ደግሞ መኮን በቀለና ኡስማን አብዱራህማን የሚባል ያስመራ ልጅ ነበር እነሱ አለፉ በማግስቱ የማጣሪያ ወደድ በወቅቱ ግን 970 ሰው ነው ፈተና የተደረገው እና በማግስቱ ማጣሪያ ሲባል አራታችን አለፍን እዚህ 50 ብር አሉ እንግዲህ ከ20 ብር ቀጥለዋል ማለት ነው ከነዛ ባለፈው እንደዚህ ተውኩት አሁን ደግሞ ለምንድነው ማሳለፈው ብዬ ከዛን ጊዜ ተቀጠርኩ በሶስት ወር ውስጥ አራት ዘፈኖችን መስከረም አንድ ላይ ተናደረኩ የዶቼቬሌ ጌታቸው ደስታ እሱ ነበር በሬዲዮ የሚያስተላልፈው ማታ ጳጉሜ 5 ይተላለፍ ነበር እና አራት ዘፈኖችን በአንደኝነት ደረጃ አሁን ልጠራው ማልፈልገው አባባል በአሁኑ ጊዜ ደስ እሱ እንዲህ ነው ይባላል ግን እሱ እንዲህ አይነት ጉራጌ ሆኖ መጣ ብሎ ጌታቸው አስተላለፈ ያ ዘፈን ቢስተባለ ገረነሸነሸ የሚለው ነበር እሱ ነው ያው ራስ ያዘጋጅቼ ግጥሙንም ዜማውንም ዘጋጅቼ አቶ አውላቸው ደጀኔ ውዝዋዜ ያዘጋጅተውለት በቃ ቢስተባለ ገረነሸነሸ ገረ እንደሽ ባቢደሸ ገረ ኤዲነሸ ገረነሸነሸ ገረ እንደሽ ባቢደሸ ገረ ኤዲነሸ ተዘቤ ራክትልፍ ገረ ገረነሸነሸ ገረ እንደሽ ባቢደሸ ገረ ኤዲነሸ አድማሱ ግዛው የቀድሞ የቀድሞ ስላሴ ቲያትር የባል ክፍል አባል ነው። እኛ ደግሞ እዚህ ሙዚቃ ትምህርት ምንማር ልጆች ነበር እና እነሱም በብርቅዬነት ነው ምናየው ሲገቡ ሲወጡ አይናቸውን ነገ የኛም እንደዚህ ነው እንላለን። ብዙዎቻችን አድማሱን ያደነቅነው በጉራግኛ ዜማው ነው። ጉራግኛ ዜማው ነው ዘበኑ ያን ጊዜ እንደዛሬ የጉራግኛንም ሆነ የኦሮምኛን ሌሎችንም የትግርኛንም ዜማ ለዚህ ደረጃ ያደረሱት ቀደምት አባቶቻችን እናቶቻችን ድምጻኖች ሙዚቀኞች በተለይ ደግሞ ሙዚቀኞቹ በዘበናዊም በባህል ያሉት እና ጉራግኛ መስማት በጣም ብርቅዬ ነገር ነው። ሁለት ሶስት አማርኛ ሰምተ በማል ጉራግኛ ዜማ ከነውዝዋዜው ማቅረብ ያኔ ደግሞ አሁን የክሊፕም እንደሚባለው ነገር እንደዚህ ያኔ ኮባው የመሬት መቆፈረምና በጉራጌ ባህል ውስጥ ያሉ የርሻ መሳሪያዎች በሙሉ መድረክ ላይ ስለሚቀርቡ እነሱ ሁሉ በቃ ትኩረት እንድታደርግበት እንድታደንቀው በዛ ላይ ደግሞ እሱ ያኔ ወጣት ነው ጎረምሳ ነው ጨፍራል ተወዛዦቹም እንደዛው በሱ ድሜ ያሉ ናቸውና ሁሉም ነገር የተሟላ ስለሆነ በጣም ይደነቅ ነበር በእውነት ካርጋው ወዳሶ ጋራ በጣም እና በዚህ አጋጣሚ በሱ ዜማ ብቻ አውሮፓ ሁሉ እንደሄደ አስታውሳለሁ። ያኔ በወቅቱ በጣም በቃ በዘመን መለወጫም በፋሲካም በእንደዚህ ሳይደገም የወረደበት ጊዜ አልነበረም። ተረከዝና ጭንቅላቴን አገናኝቼ መሬት ላይ ስተኛ በእንትን ሳደርግ መጨረሻ ላይ ጨፍሬን ሳደርግ ህዝቡ በቃ ቆመ ተነስቶ ጠቅላላ ጳጉሜ 5 እንደገና እንዲደገም ተደረገ። በድምጻዊነት ነበር ተከታተልኩት እኔ ሁለገብ ሆኜ መስራት ስለምፈልግ
ዘመናዊ ዝዋዜ ባህል ዝዋዜ በቃ ሰውነቴ ይታዘዘለ ነበር ተናደረኩ ከዛም ወደ ሙዚቃኝነት መጣሁ የባህል ሙዚቃ ማሲንቆ ክራር ስሞክር ክራሩ አንተን ለኔ አልመጣልኝ ክራሩ መጫወት አላሰኘኝ አሁን ወደ ሳክስፎን ወደ ፒያኖ ወደ ምናምን ነገር ነበር እሱ እንደ ኦርኬስትራ ክፍል እነሱ ሲወጡ በሰዓት ለምሳ ሲወጡ እኔ ገብቼ ሁልጊዜ ማጠነው ለምሳ ሲወጡ ሙዚቃኞች ያስቀምጡ ያንን ነው ተማድርገው አኮርዲዮን ፒያኖ ተለማመድኩ አኮርዲዮን አነሳው ይሄ ልጅ ያበላሽብናል ምናምን ብለው ከሰሱኝ ብዙዎቹ ያው በወቅቱ በትርፍ ጊዜ በምሳ ሰዓት ሰራተኛ ሲወጣ አንተ ወደ ስራ ወደ ውስጥ እየገባ መሳሪያ ትጫወታለህ ይሄንን በመጫወትህ ስተት ስለሆነ 10 ብር ተቀጣ ተብዩ 10 ብር ተቀጣው ከዛ በኋላ እኔ ምንም ሆነ ምንም ልተው አልችልም ማሽንቆ አቶ አውላቸው ደጀኔ እንዲሰጠኝ አደረጉ ከግምጃ ቤት እንዳወጣ ተደረገ ማሽንቆ ተናደረ አኮርዲዮንም ካሳውልዴ ተባበረኝ ግድ የለም አጥና ምንም ችግር የለም ሌሎቹን አትንካባቸው የኛን ተመላለኝ እና በዚህ ምክንያት እነዚህ ተናደረኩ ለ35 አመት ዓለምን ዞርኩበት እንግዲህ ሜክሲኮ ካናዳ ፈረንሳይ እንግሊዝ ጣሊያን ስፔን ሱዳን ካይሮ ግብጽ ታንጋኒካ ታንዛኒያ ሱዳን ለረጅም ጊዜ ተመላለስ ነው ሱዳን እንደዚህ ከሰላ ሜክሲኮ ብዙ ከተሞች ነው የሄድኩት ክፍለ ሀገሮችም ዋናዋቶ ሳላማንካ ከላዩ ክፍለ ሀገሮች ስማቸው እና እነሱ ሁሉ ዞር ያለሁኝ እንግዲህ ምን ባክሽ ምነው ታፈቅሽ እኔ ድምጻዊ ነኝ የባህል ክፍል ግን ሁሉንም ነገር ጫወታለሁ ሁሉ በተለይ ፓሪስ ሄድኩ ጊዜ 8 ልጆች ብቻ ነበር በሩ የሚያስፈልጉት ሻምበላ ጥናፉ መኮንን ይባሉ ነበር ወቅቱ አስተዳዳሪ ቲያትር ቤቱ ከ8 ልጆች ውስጥ የመጀመሪያው አድማሱ ነው ብለው እንትን ያደረጉት በምንም መልኩ በሽለላ ፉከራ በዘፈን ማንኛውም የባህል እንትን የኔ ቋንቋ ያልሆነ አማርኛ ያልሆነ ቋንቋውን ጭምር ማንኛውንም አጥንቼ ሰራዋለሁ ከሰማሁ መስራት ነው አድማሱ ሁለ ገብ ነው በነገራችን ላይ የዛ የ60ዎቹ የወታደር ክፍሉም ሆነ የሲቪል ክፍሉ የባህልም ሆነ የዘበናይ እንትን አባል ስትሆን ከአንድ በላይ እንትን ችሎታ መኖር አለበት ወይ ተወዛዥ መሆን አለበት ተወዛዥ ሆነ ድምጻዊ መሆን አለብህ ተወዛዥ ሆነ ተዋናይ መሆን አለብህ እንግዲህ ይበልጥ ተወደደው በየምለው በዛን ጊዜ እንደገባው ወዲያው የህዝብ ድምጽ ትልቅ እንትን ያገኘሁበት ልክ አንድ አመት ሙሉ ኮከቦኝ የታየሁበት ገረነሸነሸ የሚለው ነው ገረነሸነሸ የዲ ፍቅራ የሚል ነው መጠሪያው እና እሱ ነው ከዚያን በኋላ በየጊዜው እንትን አድርጋለሁ የኢትዮጵያ ጀግኖች ስማቸው ሲነሳ የሚለውም ደግሞ ብዙን ጊዜ በኢትዮጵያ የአድዋ ድል በሚከበርበት ጊዜ በየጊዜው እንትን ያደርጋል አድማሱ ውስጡም አርበኝነት አለው መሰለኝና እሱም ዘፈን በጣም ደስ ይላል በጣም እና በጊዜው ትልቅ አስቃሽ ነበር በተለይ ደግሞ በሶማሌ ጦርነት ጊዜ በቀን 2-3 የሚሰማ ነበር ደግሞ ሀቅ ያለው ነው ወደ ኋላ ሄደ ያደዋን ተነስተ ኢትዮጵያዊነት አርበኝነት ኢትዮጵያዊነት የነጻነት አርማነት የሚገልጽ ነው በጣም በትንሽ ግጥም ዜማው ራሱ እኔ በጣም ያው ዜመኛም ስለሆን እና ያ ዜማው በጣም ትልቅ ነው እኔ ባውን ሰዓት እንግዲህ አስብ
በዘበኑ እንደዛ አይነት እንትኑ ሲቀርብ ሁሉ አስተዳደሩ ማንኛውም አቅራቢዎቹ ከበሬታ ይሰጣቸዋል። ከጎበዝም ጎበዝ ከጀግናም ጀግና አለ። የአገሬን ወታደር የሚያስንቄታ አለ። አገሬ ኢትዮጵያ ሰላም ሊበልሽ ላይን የማይታይ የሰጦራለሽ። ወዘፈን ካቆምኩ አንድ 28 ዓመት በላይ ሆነኛል። እኔ ለመስፈን ሞክራለሁ ግን ድምጼ እንደ ድሮ ሊሆን አይችልም። እንዳውም የኢትዮጵያ ጀግኖች የሚለው አንድ ግንትን ተቆርጣብኛለች በፊት ያለች አሁን በሚዲያ ላይ ያለችው አንዷ ግጥም ተቆርጣለች። እሷ የተቆረጠችውን ትቀጥሏትም እንደሆነ አላውቅም ነገራታለሁ። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ። በ1888 ተነስቶ ነበረ አንድ ጦርነት ጀግናው ገሰገሰ። ይህን እንደሰማ ሊመክት አልቻለም ነበር ያኛው ነጭ አሳማ። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳም። ይቺ ግጥም ተቆርጣለች። በ1900 አልኩ ስዘፍ ነው የነበርኩበትን ዘመን ያስኩና በ19 ብዬ እሷን 18 ነው 19 ስለተባለ እሷን ቆርጠዋት። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳም። የአድዋስ ጦርነት እንደምን ነበረ? ነጩ ገደል ገብቷል እየደነበረ። በሰላም ጥያቄ ተመለስ ቢሉት አላስችለው ብሎ አለቀ ጠላት። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ። ገረነሸነሸ የኔ ነው ግጥሙም ዜማው። አንድ 20 ምናምን ዘፈኑ ነበሩ እንግዲህ ተረስተዋል። ብዙዎቹ ረስቻቸዋል። የአብዮት ዘፈኖች አብዮት ዜማዎች ብዙ አሉኝ። እነሱ አንድ ወቅት ላይ ፖለቲካ ትምህርት ቤት የካቴ 66 የፖለቲካ ትምህርት ቤት ውስጥ ለአንድ ወር የፖለቲካ ትምህርት በለውጡ ጊዜ እንትን ስላደረግን ለማወቅ ስለፈለግኩ እዚያ ሄጄ የፖለቲካ ትምህርት አጥንቼ ነበር። በተለይ ሌጎስ የሚባል ሀገር ላይ የጥቁር አፍሪካ በዓል ነበረ። ለዛ በዓል ላይ እንድንገኝ በሄድንበት ጊዜ አቶ ጸጋዬ ደባልቄ የሚባል ነበር የዴሌጌቱ መሪ። እሱ እንዲያውቁ አድርጌ ነው እዚያ ሄጄ አጠናሁን። ካጠና በኋላ አንድ ወር ፖለቲከኞቹ የሚያደርጉትን ነገር ስል 4 ዜማዎች አዘጋጀሁና በአልጋውራሽ ቤት ውስጥ የነበረ ፒያኖ ነበር። ያንን ፒያኖ እንትን እያደረጉ ተማሪዎችን ለአንድ ወር የገባን ተማሪዎች አዘምሪያቸዋለሁ። እሱ ዜማውም ግጥሙም የራሴ ነበር ማለት ነው። ለአብዮት ጠላት ለድንበር ቆራሽ አይራራ ሆድ አይዘን ጭራሽ አይራራ ሆድ አይዘን ጭራሽ ህዝባዊ ሰራዊት ውጋው በሳንጃ የአብዮቱ ሞገድ ግጨው በሰደፍ ጠላት ክኑንበት ውጋው በሳንጃ የደን ውስጥ ሰደድ ግጨው በሰደፍ ህዝባዊ ሰራዊት የአብዮቱ ሞገድ ጠላት ክኑንበት የደን ውስጥ ሰደድ እንዲህ የሚል ነው። እና አንድ 4 ናቸው አብዮቱን በሚመለከቱ 4 ድርጅቶችን እንትን የሚል ነው የሚነካ ነው። አንድ ዜማ ብሔራዊ ቲያትር ውስጥ ለማቅረብ ከ30-40 ደራሲ ጋራ ነው የምትታገለው። ነጥሮ እንደዚህ ነጥሮ ነው። እና አንድ ዜማ እኮ አለፈልኝ እትዬ ጠለላ ዘፈነች ወይ ምኒልክ ዘፈነ ወይ አድማሱ ዘፈነ ወይ እትዬ አስናቀች ዘፈነች ማለት ለአንተ ኧረ በጣም ትልቅ ነው። እንዲህ የገንዘብም የምንም ቫልዩ ከዛ በላይ እና የአድማሱ ስራ ትልልቆች ናቸው። ዘመኑም ያንን ይጠይቃል። ያ ካልሆነ አይቀርብም። አሁን ዘመን ተሻጋሪ የምንላቸው የዛ ጊዜ የውድድሩ መንፈስ እና ደረጃቸው ነው። ያንን ካላሟላ ቅድም እንዳልኩ ወታደርም ክፍል ሂድ፣ ሲቪልም ክፍል ሂድ፣ ዘመኑም ይጠይቀው ያን ነው። ማህበራዊ ጉዳይ
ሸንቆጥም የሚል ነገር ሸንቆጥካ ያንን ህዝብ የነዋሪውን የዛን ኮንሽ ንቃቱን ፍላጎቱን የሚገልጽ ዜማና ግጥም ካልሆነ አይቀርም። እንዴት ይቀርባል? ህዝቡም አይቀበለም። ከዛ በፊት ለህዝብ የሚያቀርበው ድርጅትም ይጥልባል። ያ አይደለም ስታንዳርዱ፣ መለኪያው ያ አይደለም። መወዳደሪያው በጣም ከባድ ነው። በጣም ከባድ ነው። ሌላ ሰውም ከበላ። ለምሳሌ አሁን አርሶ በሌ የኔ ዘፈን አይደለም፣ ዜማው ከጎንደር የመጣ አቶ አውላቸው ናቸው ያመጡት። በየአመቱ እየሄዱ እንግዲህ የክፍለ ሀገር እየዞሩ ያመጡ ነበር እና ያንን አጠናው። ግጥሙ አርሶ በሌ የአበበ ይመኑ ይባላል። አበበ ይመኑ ይባል ነበር፣ አሁን በህይወት የለም። የእሱ ነው ዜማው፣ የጎንደር ዜማ ነው። በትወናም እንትን ብያለሁ። እንግዲህ ሀሁ በስድስት ወር ላይ የአምሳ አለቃ ጣሴን ሆኜ የሰራሁት እኔ ነኝ። ቴዎድሮስም እንትን ላይ በተባባሪነት ሰርቻለሁ። ቴዎድሮስ ቲያትር ላይ አቶ የብላታ ግርማቸው ተክለ ሐዋርያ ድርሰት ነው። የጸጋዬ ገብረ መድኅንን ድርሰት ሳይሆን የብላታ ግርማቸው ተክለ ሐዋርያት ድርሰት የሆነውን እዚያ ላይ ሰርቻለሁ። እኔ ብዙ ነገሮች እኔ እውቀት ከተባለ ምንም ነገር የማልሰራው የለም። መሐንዲስ ሆኜ ቤት መስራት እችላለሁ፣ ሰርቻለሁም። አንጥረኝነትን፣ ብር ማቅለጥ፣ ማፍሰስ ምናምን የተለያዩ ነገሮች መስራትንም ሰራለሁ። ልብስ ሸማ ጥበብ ሰራለሁ። ሾፌርነት እችላለሁ። የእንጨት ስራም ሰራለሁ። በቃ ልጆቼን ሁሉ አስተምሪያቸው። መሐንዲሶች ናቸው፣ ኢንጂነሮች ናቸው፣ ፈርኒቸር የሚሰሩ ልጆች ናቸው። ስትሮንግ ነው። ግትር ኖርማል አማርኛ ግትር ነው። ላመነበት ነገር ምንም እንትን የለም። ራሱን ለመግለጽ ችግር የለበትም። ለምሳሌ በዛ ጊዜ አዝማሪ መሆን መባል፣ ሸማ እናት አባቴ እኮ ሸማ ሰራተኛ ነው ማለት የሚያሸመቅቅ እናቴ ሸክላ አፈር እንትን ብላ ምናምን እሱን ሁሉ ፕሮሰስ ለመናገር ሁሉ አደፍርም፣ እንኳን ዲቴል ገብተን ለመናገር ገባ። አድማሱ ሸማ ሰራለሁ የሚል ጀግና ነው። ሸማ ሳሬ ነኝ። 60 ውስጥ ልብስ ስፌትም ልብስ መስፋትንም እችላለሁ። ያንን አስተምራቸው ሴቶቹ በዚህ ነው እንትን የሚሉት እና አንዷ ልጄ እንዲያውም አሜሪካን ሀገር ላይ አሁን ያንን እየሰፋች እያደረገች ታዋቂ ሆና የኢትዮጵያን ልብስ እዛንት እያደረገች እያስተዋወቀች ያለች ነች። ዓመተ ምሕረቱ ትዝ አይለኝም። እኔ እንግዲህ አሁን አንድ 28 ዓመት ሆነኝ ጡረታ ከወጣ። አሁን ስንት ዓመት ነው? 86 ዓመቴ ነው። አሁን ራሴን እንትን ለማድረግ ወዲያ ወዲህ እያልኩ ነው። ብዙ ይህንን እንኳ መዘርዘሩ አስፈላጊ አይመስለኝም። ሰው ራሱን ለማኖር መቼም ለማኝ ላለመሆን ብዙ ጊዜ አርቲስቶች ስንባል ጥሩ ስንሰራ በእኛ ማንኛውም አካል ይጠቀምብናል፣ ባለስልጣኑ የሚጠቀምብናል። እኛ ግን ሀገሪቱን እናስተዋውቃለን። ካስተዋውቅን በኋላ ያለን የገቢ መጠን በጣም አነስተኛ ነው። ብዙዎቹን ታያቸው እንደሆነ ብዙ አርቲስቶች ታዋቂ ከሆኑ በኋላ መጨረሻ ላይ ውዳቂ ነው የሚሆኑት። ለምንድን ነው? ሰዎች ካልደረሱላቸው በራሳቸው ቆሞ የሚሄዱ አይደሉም። እኔ 232 ብር ከ25 ሳንቲም ነው ጡረታ ስወጣ ይዤ የወጣሁት። 470 ብር አገኝ ነበር በወር። ግማሿ ስትቀነስ አስብ ምን እንደሚመጣ እና በጣም ችግር ስለነበረ ራሴን ለማኖር የልጆችም እጅ ላለማየት ጥረት አድርጋለሁ። ስሚኝ እባክሽ፣ ምነው ሳፈቅሽ የወደድኩት ፍቅሬ ለምን ታበታትኛለሽ? ተይ ረባም
I'm going to go to the hospital.